ደስ ስሜቴን ውስጤን የገዛችው እሷ ናት የኔ ማር ልቤን ያገኘችው የሚያማልልበት ከላይ ተሸለማ ከእሷ ሌላ ላይም ሌላ ሰው አልሰማ አልহামዱሊላህ አልহামዱሊላህ ምች ድልት ያለ ነው መጨረጃ ጁማ ሙባረክ በያለው ታሬ ጁማ ነው ለመላው ክርስቲና አምነት ተከታዮች ሃይማኖታችሁን በስርዓቱ ለተበቃችሁ እንኳን ለስክለተ ባል አደረሳችሁ ላለው እኛ ደግሞ ሙስሊሞች እንኳን ለጁማ አደረሰን በሰላምና በውሻ ኩቲ ኩቲ እንጀብል እንጀራ ወዳጅ መስሎት ለትመጀት ወየ ሆነና የሲባል እንጀራ ሆነና ውሻ ኩቲ ኩቲ እንጀብል እንጀራ ወዳጅ መስሎት ለትመጀት ወየ ሆነና የሲባል እንጀራ ባዝሊኒን ያምባሬ ጭቃ በቀባባኒ እኔ አበባ ነኝ እኮ ሳይደርቼ ድሬ ወጣትነት እኮ እስለ ራሱ እናቴ አንዴ በምን አንዴ በምን እኮ እንደቆሽ ድምድም ብሎ እንደ ያረጀ ከብት መስሎን ሸራ እንደዚህ እንደ ልጆች ቃ እንደ የሚፈራርስ አይደለም እኮ ደባ እኔ ልጆች ዘሽ እንደሆነ ቤተሰቦች ቤት ብትቀመጭ እንዱ ላንቺስ ደግ ነው በሰፊው ለምደሽ ታ መቷ ታዳጊ ወርቄ አንጅሎ ነች እስኪ ለወርቄ እንደምንሽ ወርቄ ለውጦ ሰልቀ እግዚአብሔር ይመስገን ወላይትኛ ነው ወርቄ ያው ወላይትኛ ነው በጣም ተወጁ ምግብ ምንድን ነው ድንች ነው ከጣፋጭ ነገሮች አይስክሬም ይመችሻል መቻይና ኬክስ ዶስክ ቸኮላትስ አይ ዶስክ ማን ይጋገል ለቅለቅ ይግሻው ዶስክ ብዙ ጊዜ ባናምስት የሚጨቃጨቁት ለምንድን ነው እናት ሞሪዮ ባን ወይ አያና ዶሶስ እሺ ወይ አወይ ዶስስ ከዛ ያትወደ ተናምፎ ቆፋና ባን ይለታ ጎሰ እሺ ያት ነገ ታው ከናደነና አስ ከናግደን ገነ በቃ ይገን ወይት ጎሰ የኢትዮጵያ ትልቁ ችግር ምንድነው ኑሮ ውድነት አልስ በጣም ከይፍ አልስ ያት ዮጋ አሳይ ደመና ዳንዳይና ኦቲን ዛልኢንግ ያይባ ካሴ ጋር ማለደና ስለዚህ ከየው ሚዮ ባይካ ያሰው ባይና ደንዳ ጋር ነው ችግር ወይኔ ኢትዮጵያ ነው ችግር ጊዮ ባይ ገበታ ህዝብ ያየው ጊዮ ባይ ኢትዮጵያ ማለት ህዝብ ያስደው ተቃጠለ ታውን ማዝ ነው በእውነት እኔ ኢትዮጵያዊ ነኝ ኢትዮጵያዊ ሁሉም ኢትዮጵያዊ ነው አዎ ተወለደ ዘረ ተወልደ አዲስ አበባ አማራ ነው ወይ ጉራጌ ነው ወይ ወይም አማራ ነው ወይ ወይም ወረሞ ነው ወይ ወይም ጉራጌ ነው ወይ ወይም አማራ ነው ወይ ተወልደህን ያልኩ ዘርህን አዲስ አበባ ነው ተወልጄ ያደኩት የወለዱህ እናትና አባትህ ምንድናቸው ዘራቸው እኔ አልነገሩኝም ኢትዮጵያዊ ነኝ ብለው ነው ያሳደጉኝ አርግ ዘወለዱት ነው ያደረኝ የቆሰለ ሰውነቴ ነው የሚያመኝ ዳዲ አይደለም ትሪ አሁን እኔ አሞኛል ለራሴ ምን ያደረክሽ ነው ይም በቃ ውዴ አሞኛል እያልኩ አሪፍ ነው ይሄ እሺ ምን ምቅቤ ምን ያደረክሽ ነው ቆይ ቤተሰቦቻችን ይሄ ቅቤ አሪፍ አይደል ምን ታስቦለ አሞኛ ይያልኩሽ አይደል እንዴ? ምን ሲጀመር ቅቤ እንደማልወድ ታቀየለ? እንግዲህ ቤተሰቦቻችን እንኳን ሊቀባ እኔ እንኳን ልቀባ ታስብ እንዴት እንደሚያደርገኝ እንትነው ሽ ምን አይነት ስራ ነው ሰሪው ዲ? ይሄ ነው። ሴታችን ድንግል ማርያም ኢትዮጵያዊ ነች ይላል።
እንዴት ብዬ ሳነብ የተወለደች ሸዋት ፍላገር ደብረ ጀባም ሰው በሰባት አመቷ ልታድግ ሊሳለሙ ወላጆቿ ኢየሩሳሌም ሄደው እዛው ቀረ። ታዲያ እዛ ምን ወሰዳት እንዳንል ማለት ይሄን ሀገር ልጎብኝ ብላ መጣች። አክሱም ሶስት ውላ አድራ ተጋብዛ ሄደች ይላል የተጻፈ በቀይና በጥቁር ሰው የሚሰማው መጽሐፍ። እኔ ትንሽ የከፋኝ ደብረ ባኖች መጣ ቤተሰቦቿን ሳትጠይቅ ይሄዳል። የሰፈር ነው የተወለድከው? እኔ እዛ አየርኩ። ኤርትራስ ታሪክ ምን መሆን የምትፈልገው? ኮሜዲያ እንደማ እንዳንተ። ናይስ ናይስ። ፋሲካ ማለት ምን ማለት ነው? በዓል ነው። አንድ ዶሮ ስንት ብር ይመስላል በአሁን ሰዓት? 10 ብር። ባልና ሚስት የሚጨቃጨቁት ለምንድን ነው? ብራን ታበላናት። ከዛ አባትየው ምን ይላል? ብር የለኝም። ከዛ እናትየው ምን ትላለች? የት ነው የምታስገቡ? ከዛ አባትየው ምን ይላል? ይማታል። ይማታል? እምትወዳት ልጅ አለች እናንተ ሰፈር? እኛ ክፍል አ ማነች? ቢታንያ ተባላለች። ቢታንያ ምንዋን እምትወድላት? በቃ ደስ ትለኛለች። ብዙ ጊዜ እሷ ምን ትይዛለች? ምሳ ሳንዱች። እሺ። ፍርፍር በስጋ። አንተስ? ሽሮ። እሺ። ድንች ወጥ። እሷ ሀብታም ልጅ ነች? በጣም። ምን ምን አላቸው ቤታቸው? ሁሌ ስትመጣ በመኪና ነው። አንተስ? እኔማ በእግር ነው። እምትፈራው ሰው ማን ነው? የሆነ ጋጋ የሚባል ልጅ አለ። ሱቅ ምናምን ልላካችሁ እያለኝ ስንጫወት እምቢ ካል ነው ወስዶ በጠረባ። በጣም ጥሩ። በዓል እንዴት ነው እናንተ ቤት እየተከበረ ያለው? አሪፍ ነው። ስጋው ስለምንበላ ልብስ ተገዝቶላል? አዎ፣ ለዋል ልብስ ይገዛልኝ። ሲገዛል ማን ነው የሚመርጠው? እናቴ። አንተ የምትፈልገው ነው የምትገዛልህ? አይ بسم الله الرحمن الرحيم الحمد لله رب العالمين الرحمن الرحيم مالك يوم الدين اياك نعبد واياك نستعين عندنا صراط مستقيم صراط الذين انعمت عليهم غير المغضوب ولا الضالين امين امين اخذ الناس الوسواس ودر الناس من ينس والناس في عيش تفاضي من خفه موجع ودر الشاب للصبر حاكمين وتحضر عطاء مسكين حاكمين تنصرنا على القوم الكافرين ሰላም ለነገሩ ምን ሰላም አለ ሰላም ሲኖር እኮ ነው ሰላም የሚባለው ኧረ እንደመሆኑ አነቃቂዎች እየጠፍታችሁ ነው የሌላችሁት አሁን በእናንተ ቤት እስከዛሬ ድረስ አነቃቅታችሁን ደክሟችሁ ማረፋችሁ ነው ወይ ተኙ ለነገሩ ከእናንተ ይልቅ ቡና ያነቃቀናል በሰላሙ ጊዜ ለቃለ መጠይቅ ሲሉ ወዲህ ወዲያ ፎቶ ለማንሳትም ሲሉ ወዲህ ወዲያ በችግሩ ጊዜ የት ነው የሚጠፋው ያ ሁሉ ሚዲያ ኧረ እናንተስ ወዲያ እንደ ድግስ ጠላ ጠብ እየጠመቁ ተወዲያና ወዲህ ጦር እያስታጠቁ አክቲቪስቱን ኩሮ ሙሩ ገለባ የሚያብሰው ማን ነው የምስኪኑን እንባ ጠባቂ ማለ ራሱ እንባውን የሚጠብቅለት አቶ እያለቀሰ ነው ሰላም እንደሌለ ባውቅም ሰላም